So according to China, there are six areas around Taiwan where they're conducting live exercises at the moment. And according to Taiwan, ያንድነት ባራት ቢሊየን ህዝብ አለቆች ታይዋን ዲጂንዙ ሲሉ ፎከሩ። ታይዋን ሆይ መጻአትሽ ተቀርቧል እንደማለት ነው በማንደረኛ። ከሳት ጋር ለሚጫወቱ አሁንም ደግመን የምንነግራቸው መጨረሻቸው አያምርም። ቻይናን ያላከበሩም ይቀጣሉ። ይህ የቻይና ውጭ ጉዳይ ሚኒስትር ንግግር ነው። ቻይና ታይዋንን ብቻም ሳይሆን ለላህያል ነኝ የምትለውን ሀገር አሜሪካን ጭምር ወደ ቴፕ ድርሽ ብቲ ዋጋሽን ታገኛለሽ ስትልም ተደጋጋሚ ማስጠንቀቂያ ሰጠች። የ82 አመቷ ፔሎሲ ግን ቤጂንግ ሆይ ልቡ ካለሽ የፈለግሽውን ጃ ለተወስጂ ትቻለሽ እኔ ግን ታይዋንን ሳልረግጥ የሲያ ጉብኝቴን አላጠናቀቅም ባሉት መሰረት ታይፒ ገብቷል። ፔሎሲ ቻይና ታይዋንና አሜሪካን ብቻ ሳይሆን ያለምን ህዝብ ለሁለት የሰነጠቁ የዘመን የአሜሪካ ተጽኖ ፈጣሪ ፖለቲከኛ ናቸው። የአሜሪካው ፕሬዝዳንት ጆይ ባይደን ከሰሞኑ በኮሮና ቫይረስ ተይዘው ገና ሳያገግሙ ናንሲ ፔሎሲ ታይዋንን መርገጥ አለብኝ በማለታቸው ለፕሬዝዳንቱ ተጨማሪ ራስ ምታት ሆኖባቸው ነበር። የፔሎሲ ጉብኝት ምንም እንኳን የፕሬዝዳንት ባይደን አስተዳደር እቅድ ባይሆንም ለአሜሪካ ግን የክብር ጉዳይ ነበር። ቤጂንግ ፔሎሲ ታይዋንን ከረገጠች ወታደራዊ ርምጃ ወስዳለሁ ማለቷን ተከትሎ ታይዋን ብቻ ሳትሆን የምትዋጠው የአሜሪካ ምልልና አደጋ ላይ ወድቃል። ቻይና ሳቱን ከለኮሰይ ደግሞ በኢንዶ ፓሲፊክ የባህር ክልል እንደ ንብ የሰፈረው የአሜሪካ የባህር እዝ አጸፋ የምላሽ ወደ ኮንፊሽያኖች መንደር መሰንዘሩ ስለማይቀር ዓለማችንን ክፉኛ ለስጋት ዳርጓትም ነበር። ናንሲ ፔሎሲ ታይዋን ምድር አድረው ተመልሰዋል። የቀጠናው ብቻም ሳይሆን የአሜሪካ የታይዋንና የቻይና ፍጥጫ ግን አሁንም አልበረደም። ዛሬም የዓለማይኖች በታይዋን ሰማይ ላይ እንደ አዋፍ የሚበሩትን የቻይና ዘመናዊ ጀቶችን እየተመለከተ ነው። ታይዋንም ያላትን የጦር ኃይል በተጠንቀቅ እንዲቆም አዛለች። በኢንዶ ፓሲፊክ የባህር ክልል የተሰማራው የአሜሪካ የባህር ኃይልም የቻይናን ጠባጫሪነት በንቃት ይከታተላል ይላል የአልጀዚራ፣ የቢቢሲ፣ የኒውዮርክ ታይምስ እና የሲኤንኤን ዘገባ። ፔሎሲ ታይዋን እያሉ ቻይና ጥቃት አለማድረሷ አብዛኛው የዓለም ህዝብ ከስጋት ቢያላቅቅም ከዚህ በኋላስ የቀጠናው ዕጣ ፈንታ ምን ሊሆን ይችላል የሚለው ግን አሁንም እንቆቅልሽ ሆኖ ቀጥሏል። በሀገር አሜሪካ ሜሪላንድ ቤልትሞር ውስጥ የተወለዱት ናንሲ ፔሎሲ የዲሞክራሲ ምሳሌ ነኝ ይላሉ። አባታቸውና ወንድማቸው ቀንደኛ የዲሞክራሲ አቀንቃኝ መሆናቸው ደግሞ ለዚያ አስተሳሰባቸው መሰረት ሆኗቸዋል። ሪፐብሊካኖች ግን ፔሎሲን ማኪያቶ ዲሞክራት የሚል ስያሜን ይሰጣሉ። ፔሎሲ በአሜሪካ ኮንግረስ ታሪክ በድጋሚ አፈ ጉባኤ ሆነው የተመረጡ ብቸኛዋ ሰው ናቸው። ሴትየዋ የቀድሞ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ላይ ክስ እንዲከፈትባቸውና ከስልጣን እንዲወርዱ ትራምፕን አንገታቸውን አንቀው የታገሉ ተጽዕኖ ፈጣሪ ናቸው። እናም የዲሞክራሲ አማኞች እስከሆነን ድረስ ዲሞክራሲ ለሚከተሉ ወገኖቻችን ሁሉ ደርሰን ድጋፍ ማድረግ አለብን ብለው ነው አትላንቲክን አቋርጠው ደቡብ ቻይና ባህር የደረሱት። አፈጉባኤው አሜሪካ በዲሞክራሲ ጉዳይ ታይዋንን ፈጽሞ አትክድም ሲሉ ለቴፒ ሰዎች ቃል ገብተውላቸዋል። የኝን ሴት የስልጣን እርከን ስንመለከት ከባይደንና ከካማል ሃሪስ ቀጥሎ ሶስተኛው የአሜሪካ ከፍተኛ ባለስልጣን መሆናቸው ሊታወቅ ይገባል። ከዚህ ባለፈ የፔሎሲ ጉዞ አሜሪካ ከ25 ዓመታት በኋላ ወደ ታይዋን ያደረገችው ጉብኝት ነው። ያኔ ከ25 ዓመታት በፊት ነበር በፕሬዝዳንት ቢል ክሊንተን የስልጣን ዘመን የወቅቱ የሀገሪቱ አፈ ጉባኤ ሪፐብሊካኑ ኒውት ኒግሪች ወደ ቴፒ ያመሩት። ከዚያ በኋላ ማንም የኮንግረሱ አፈ ጉባኤ የታይዋንን ምድር አልረገጠም። ይህ አሜሪካ ሳትወድ በግድም ቢሆን የአንድን ቻይና ፖሊሲ ማክበር ስለነበረባት እና ከቤጂንግ ጋር ያልሆነ ግጭት ውስጥ ላለመግባት ነበር። አሁን ግን ፔሎሲ ይህን ፈጽመውታል። ትልቁ ጉዳይ ግን ቀጣዩ ሁለቱ ሀገራት ግንኙነት ብቻም ሳይሆን የታይዋን ዕጣ ፈንታ ምን ሊሆን ይችላል የሚለው ጉዳይ ነው። እውቋ የፖለቲካ ጉዳዮች ተንታኝ የኒውዮርክ ታይምሷ ጄኒ ፔርሌዝ በሰራቸው አተታ የፔሎሲ ጉብኝት ቢጠናቀቅም መዘዙ ግን የሚቆም አይደለም ትላለች። በተለይም ነገርየው በታይዋን ብቻ የሚያበቃ ባለመሆኑ በእስያ ምድር ለሚገኙ የአሜሪካ ወዳጆች መትረፉ አይቀሬ ነው ስትል ታትታለች። የሲኤንኤኖቹ ሲሞኒ ማካርቲን እና ብራንድ ሌንደን በበኩላቸው ቻይና ፔሎሲ ታይዋን እያሉ ጥቃት ባትፈጽምም አሜሪካ ግን ትልቅ ዋጋ መክፈሉ አይቀሬ ነው ብለዋል። ምክንያቱም የቻይና ምስራቃዊ የቲያትርስ በወጣው መግለጫ አምስት ቀናት የሚቆይ ወታደራዊ ልምምድ መጀመሩን አስታውቋል። ይህ ወታደራዊ እንቅስቃሴ ደግሞ ቤጂንግ ከዚህ ቀደም ከምታደርገው ልምምድ ፍጹም የተለየ ነው ተብሎለታል። ለምን ቢባል ቤጂንግ አንድም የታይዋንን የአየር ክልል ጥሳ ገብታለች፣ ሁለትም በባህርና በአየር ኃይል በመቀናጀት ታይዋንን ከበባ ውስጥ እያስገባች በመሆኑ ነው ይላሉ የውትድርና ሳይንስ ጠቢባን። የቀድሞ የአሜሪካ የፓሲፊክ ቀጠና የኦፕሬሽን ዳይሬክተሩ ካርልስ ቹስተር ቻይና እያደረገች ካለው መረዳት የሚቻለው ታይዋንን በአየርም በባህርም መቆለፍ ነው ይላሉ። የታይዋን መከላከያ ሚኒስትርም የቻይና ተግባር የዓለም አቀፉን ሕግ የሚጥስ በመሆኑ መቆም አለበት ሲሉ ተማጽነዋል። በርካቶች ቻይና ቃሏን አልጠበቀችም ሲሉ ይሳለቃሉ። የግሎባል ታይምስ አዘጋጅ ሁዥን ሀሳቡን ሲያሰፍር ቤጂንግ የናንሲ ፔሎሲን እቅድ ለማስቆም አቅሙ አልነበራትም ይላሉ። ይህ ደግሞ ለፕሬዝዳንት ሺጂንፒንግ ትልቅ ኪሳራ እንደሆነ ይነሳል። ምክንያቱም ፕሬዝዳንቱ በቅርቡ ምርጫ እያለባቸው የባላንጣቸው የአሜሪካ
የአሜሪካ ባለስልጣን ታይዋን ላይ ሽርሽር ማለታቸው ፕሬዝዳንቱን ዋጋ ሊያስከፍል እንደሚችል አሳቡን ያሰፍራል። አንዳንዶች ግን ቻይና ፔሎሲ ታይዋን ይያሉ ወታደራዊ ርምጃ ያልወሰደችው የሚመጣውን ጥፋት ግምት ውስጥ በማስገባት ነው ይላሉ። ቤጂንግ ይህንን አደርጋው ቢሆን ኖሮ የአሜሪካ ማጸፋ የከፋ ስለሚሆን ቀጠናውን ብቻ ሳይሆን ዓለምም የመታመስ ዋድል ከፍ ያለ እንደነበር ተንታኞች ያስረዳሉ። በርግጥም እነዚህ ስካፍንጫቸው ድረስ ኒኩለርን የታጠቁ አሜሪካና ቻይና ወደ ጦርነት ገቡ ማለት ጨዋታው የሚሆነው በኒኩለር አረር ይሆናል። ዓለማችን ለጊዜው ከዚህ የኒኩለር ድራማ ብትድንም አንድ ቀን ግን መፈንዳቱ እንደማይቀር በተደጋጋሚ ተንታኞች ያነሳሉ። የ60 ሚኒት አውስትራሊያ አርታይ ሊሴዝ በቅርቡ አንጋፋ የወታደራዊ ሳይንስ ባለሙያዎችን ጋብዛ በሰራችው ዘጋቢ ፊልም ከቻይና ጋር የሚደረገው የዓለም ጦርነት ስለመቃረቡ በስፋት አስረድታም ነበር። ባለሙያዎቹ ለዚህ እንደ ምክንያት የሚያነሱት ደግሞ ታይዋንን ነው። የቻይናው ፕሬዝዳንት ሺ ጂንፒንግን በተደጋጋሚ ጊዜው ይረፍድ ይሆናል እንጂ ታይዋንን መሰልቀጣችን አይቀሬ ነው ይላሉ። በእርግጥም ሩሲያ ዩክሬንን እያደረገቻት እንዳለው ሁሉ ቻይናም ታይዋንን የመዋጥ አቅሙ በእጇ አላት። ለአብነት እንኳን ብናነሳ ቻይና አሁን ላይ ከ2 ሚሊዮን በላይ ወታደሮቿ በተጠንቀቅ ላይ ናቸው። በአንጻሩ የታይዋን ከ160 ሺህ አይበልጡም። በቁጥር ብቻም ሳይሆን በዘመናዊ ጦር መሳሪያም ሊወዳደሩ ፍጹም የማይችሉ ናቸው። ሌላው የቻይና አጠቃላይ ህዝብ 1.4 ቢሊዮን ሲሆን የታይዋን ደግሞ 23 ሚሊዮን ህዝብ ነው። ነገር ግን በኢንዶ ፓሲፊክ ክልል የቀጠናው ሀገራትና የነ አሜሪካ ፍላጎት ከፍተኛ በመሆኑ ቻይና ታይዋንን ስትውጣት ቆመው የሚመለከቱ አይመስልም። አሁንም ቢሆን የፔሎሲ ጉብኝት የእስያ ሀገራትን እንቅልፍ ስለመንሳቱ የኒውዮርክ ታይምሷ ፔርሌዝ በሀተታዋ ጽፋለች። የቻይና የውጭ ጉዳይ ሚኒስትር ዋንጊም የናቁን ሁሉ በቅርቡ ይቀጣሉ እያሉ ነው።